ሰላም ጠና ይስጥልኝ የወሬ ትምህርት ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የወሬት ክፍል ፓራሻት ፓራዱማ የሚባል ይሆናል። ይህ ፓራዱማ የሚባለው የእስራኤል ልጆች በረከሱ ጊዜ ከይቺ ቀይ ጊደር የምትባለው በሙሉ በሕጉ መሰረት በእሳት ታርዳ ተቃጥላ፣ ከዚያ በኋላ የእስራኤል ልጆች በረከሱ ጊዜ የሚረጩና የሚነጹበት ነው። እንግዲህ በዚህ ሳምንት የምናነበው አንዱ ፓራሻ ነው። እንግዲህ በዓመት ውስጥ አራት ፓራሻዎች አሉ። ባለፈው ሽቃሌም የሚባለውን አንበዛ ነው። ከዚያ በፊት ዛሆር አለ፣ ፓራ አለ። አሁን ደግሞ ፓራሻት ሀኮደስ የሚባል አለ። እንግዲህ አራቱ የተለዩ እና ከዘወትር ፓራሻዎች ሁሉ የተለዩ ናቸው፣ ሚዮሐደሱ ናቸው። ስለዚህ እነዚህንም ለብቻቸው እነዚህ አራቱ ፓራሻዎች ዋና ምስጢራቸውን ሌላ ቀን እንማራለን፣ ለብቻቸው ራሱን አራቱን። ዛሬ ግን የምንማረው ይህ ፓራዱማ፣ ይቺ ፓራዱማ የምትባል ቀይ ጊደር አለች። እንግዲህ ይቺ ቀይ ጊደር የምትባለው ሙሉ በሙሉ ቀይ ጊደር ናት። ምንም ነገር የለባትም፣ ምንም አይነት እንከን የለባትም። ብዙ ህጎች አሉት ለብቻ ራሷ። እሱ ብቻ አይደለም፣ ይቺ ቀይ ጊደር እጅግ በጣም ልዩ ምስጢር ያላት ናት። አንዲት እንኳን ጥቁር ፀጉር በሰውነቷ ውስጥ መኖር የለበት፣ ሙሉ በሙሉ ቀይ መሆን አለባት። ይቺ ቀይ ጊደር እስካሁን ድረስ 9 ቀይ ጊደሮች ለዚህ ስራ ላይ ውለዋል። የመጀመሪያውን ያው በሞሸ ዘመን አልአዛር የአሮን ልጅ ነው ያደረገው። ከዚያ በኋላ በየትውልዱ ይቺ የፓራዱማ አፈሩ ሲያልቅ እንደገና ሌላ ፓራዱማ ይዘጋጃሉ ማለት ነው። እንግዲህ ማለት ነው አንድ ሰው የሞተ ሰው በነካ ጊዜ ይህ የፓራዱማ ወይም የቀይ ጊደር አፈር በውሃ ስለሚለወስ እና በጉ መሰረት ስለሚዘጋጅ ከዚያ እየተቆረጠ ትንሽ እየተቀነሰ ያ ሰው ይረጫ ማለት ነው። ይህ ካልነጻ ይህ ሰው የቁርባን የፔሳህን የፋሲካን እንኳን ምግብ መብላት አይችልም። ቤተ መቅደስም ከረከሰ መግባት አይችልም ማለት ነው። እንግዲህ ሌሎች እርክሳኖች የተወሰነ የእርክስና አይነት ህጎች አሉ። ይህም በኦሪት ውስጥ ከምንማራቸው ኦሪት ውስጥ እጅግ በጣም ውስብስብ የሆነው ህግና ስርዓት ነው፣ ስለ እርክስና ጉዳይ ማለት ነው። እርክስና የሚባለው መንፈሳዊ ነገር ስለሆነ ያው ይረከሳል አንዳንድ ጊዜ፣ አንዳንድ ጊዜ ደግሞ ያ ሰው ይነጻል ማለት ነው። ስለዚህ የሚነጻው በዚህ በቀይ ጊደር አፈር ምክንያት ነው ማለት ነው። ከዚህ ላይ እጅግ በጣም ምስጢር ያለው ነገር ነው። የቀይ ጊደር አፈር የሞተን ሰው የነካ ወይም በድንኳን ውስጥ አብሮ ያ ሰው በሞተበት ጊዜ የገባ ወይም በአውሮፕላን ውስጥ የተጓዘ የሞተ ሰው በውስጡ ካለ የተጓዘ ወይም በአየር ላይ ለምሳሌ መቃብር ከታች አለ አውሮፕላን በላይ ከሚሄድ ከሆነ ያ ሁሉ ስለሚያረክስ ካህናት በተለይ ትልቅ ጥንቃቄ ያደርጋሉ ማለት ነው። እና አንድ መምህሬ እንግዲህ አንድ ካህን መምህር አለኝ የራብ እሱ ምን እንደሚለው ለምሳሌ የተለያየ ሀገር አውሮፕላን ተሳፍሮ ሲሄድ ከመሄዱ አውሮፕላን ከመቁረጡ በፊት አውሮፕላኑ ቤት አድርጎ አቅጣጫውን ቀይሮ እንደሚሄድ ሁሉ ገና ማወቅ ይችላል ማለት ነው። አየር መንገዶች ጠይቅና አውሮፕላኑ ቤት በኩል አቅጣጫ የሚነሳው በይሁዲዎች መቃብር ላይ ነው ወይስ አይደለም? ለምሳሌ አውሮፕላን ኮከቦ ሲወጣ እና በአየር ላይ ሰንፈር ሲሄድ የይሁዶች መቃብር ቦታ አልፎ ተነስቶ የሚሄድ ከሆነ ይህ ካህን
በዚህ አውሮፕላን አይጓዝም ማለት ነው። ይህም ትልቅ ጥያቄ ነው። ለምን? ካህናቱ ስለሚረክሱ ማለት ነው። ዛሬም ድረስ ካህናት የአሮን ዘር አሉ፣ የሌዋውያን ዘር አሉ። ስለዚህ ይቺ ቀይ ደር ይህ እንደዚህ አይነቱ የተጓዘ ሰው ወይም በኦሪት ውስጥ የሚያረክሱ ነገሮች አሉ። ዛሬ በአንድ ትምህርት የምንጨርሰው አይደለም፣ ያኛው ዋናው ሀሳቡን ለመግለጽ ነው። በዚያ በሞት ጉዳይ የረከሱ ሰዎች ግዴታ በዚህ ፓራዶማ ነው የሚነጹት ናል። ስለዚህ በአውሮፕላን ውስጥ ራሱ የሚጓዝ ሰው ራሱ ህግ አለው። ራሱ በኦሪትም አውሮፕላን እንደሚሰራ እና አውሮፕላን ራሱ ውስጥ የሚጓዝ ሰው እንደሚረክስ ከዛሬ 3332 ዓመታት በፊት በኦሪት ተጽፎ ይገኛል ማለት ነው። በዚህም አንድ የቶራ ሊቅ ነበረ። እሱም ራሱ ከ300 በላይ ህግና ስርዓት ያውቅ ነበር ያሉ ስለ አየር ጉዳይ በአየር ውስጥ እንደመረክስ እንዳለበት ነው። ስለዚህ ዛሬም ቢሆን አንድ ካህን በአውሮፕላን ሲጓዝ ይህንን በመቃብር በአይሁዶች መቃብር ላይ ሲጓዝ ስለሚያረክስ ነው። የመስመር አቅጣጫውን እንዲቀይር የሚያደርግ ወይም ትኬቱን የሚሰርዝ ማለት ነው። ስለዚህ የሚያረክሰው ደግሞ የአይሁዳውያን አጽም ነው እንጂ ይሁዲ ያልሆነ አጽም አያረክስም ይላል። ይህም ራሱ ለብቻው ራሱ የሆነ ጥያቄ ነው። አይ ራሱ ግዛኖት ወይም ዘረኝነት የሚል ነገር ያስነሳል። ነገር ግን ሰዎች እንደሚያስቡት አይደለም። እኛ የምንማረው ምን ለማለት ፈልጎ ነው? ከዚህ በኋላ ይህን ነገር የይሁዲና ይሁዲ ያልሆኑት አጽም ራሱ ልዩነቱ ምንድን ነው የሚለው ጥያቄ ያስጠይቀናል ማለት ነው። ለምን ኦሪት ይህን አዘዘ? አሁን ሰዎች ለምን የተባለ ይህን ተባለ ሳይሆን ለምን የዓለም ፈጣሪ ይህን ነገር አዘዘ? ለምንስ የእስራኤል ሕዝብ አጽምና የይሁዲ ያልሆኑት አጽም በምን ተለየ? ምንድን ነው ሚስጥሩ የሚለውን ግዴታ መመሪያ ያስፈልገናል። ይህም ለብቻው ራሱን የቻለ ትምህርት እንሰጥበታለን ሌላ ጊዜ ማለት ነው። እንግዲህ ከዚህ ላይ የምናየው ይቺ ፓራዶማ የምትባለው በጣም ልዩ ሚስጥር ስላላት ነው። እንግዲህ ያለዚች ፓራዶማ ያ የረከሰ ይሁዲ መንጻት አይችልም። ስለዚህ ዛሬ የቁርባን ፋሲካ አናደርግም። የበግ ስጋ የቁርባን ስጋ አናደርግም። ምክንያቱም ሁላችንም የረከስን ስለሆን ማለት ነው። እንግዲህ ርክስና ከአንዱ በአንዱ ደግሞ የሚተላለፍ ነው። ልክ ዛሬ የኮሮና በሽታ በትንፋሽ እንደሚተላለፍ ሁሉ በመቀመጫ መተላለፍ ይችላል። አንድ ሰው ከዚያ ከተረከሰበት ሲቀመጥ ያ ቦታም ስለሚያረክሰው ወይም አንድ ሰው ሰላምታ ስል ያ ሰው ስለሚቀር ወይም ሆስፒታል የገባ ሰው ሆስፒታል እንግዲህ ብዙ ሰው በየጊዜው ይሞታል። ከዚያ ከገባ በኦሄል የሚባል አለ፣ በድንኳን ውስጥ እንደመግባት ማለት ነው። ያ ውስጥ የገባ ካህን ይረክሳል ወይም ሌላ ሰው ይረክሳል ማለት ነው። ወይም በአርባ ዓመት ውስጥ አርባ ዓመት ማለት 2 ሜትር ውስጥ እዚያ በሞተ ሰው ይሁዲ አጠገብ ከቀረበ ያረክሰዋል። እና ደግሞ ተሸክሞ ያን ሰው ደግሞ በእንጨትም ከተሸከመው ያም ያረክሰዋል። እንግዲህ የማርክሾት የተወሰኑ ነገሮች አሉ። ለብቻ ራስ የቻለ ትምህርት ስላለው ወደ ውስጥ ጠልቀን አንገባም፣ ዋናው ሀሳቡ ነው። ስለዚህ ይቺ ፓራዶማ ትዘጋጃለች ማለት ነው። ካህናቶች ናቸው የሚያዘጋጁት። ብዙ ውስጥ የሚጨምሩ ነገሮች አሉ። እነዚያ ሁሉ በጣም ልዩ ናት። ስለዚህ በሙሉ እንዳለ ትቃጥልና ያቺ ከህይወት ውሃ ህይወት ውሃ የሚባል ደግሞ አለ በቤተ መቅደስ ውስጥ ባለበት በዚያ ውስጥ አብራ ትቦካና ማለት ነው። ልክ እንደ ውሃ ይበጠበጥና ይቀመጣል ማለት ነው። ከዚያ በኋላ በሰዎች በሚነጹበት ጊዜ ያይረጻል ማለት ነው። በአማርኛም የኛ የኢትዮጵያ ቄሶች የሚጠቀሙበት ማይመንዝ የሚባል አለ፣ ብዙዎቻችን እናውቀዋለን። ስለዚህ ያ ነገር ሲረጭ ነው ያ ሰው የሚነጸው፣ ያለዚያ የሞተን የረካሰን ሰው ሊያነጸው አይችልም። ነገር ግን እነዚህ ሴቶች የወር አበባ ሲሆኑ ምቅቤ የህይወት ውሃ ሲገቡ
የፓራዶማ አስፈልጋቸው በቀጣ በንጹህ ሀብት የነጻል የሚያስፈልገው ለ ሌሎች ርክስና ነው በተለይ ለሞት የበሞት ጉዳይ ለነካሰው ነው። ይህን ግን የበሞት ጉዳይ የነካ ወይም በዚያ ህጉ መሰረት የረከሰ ሰው የህይወት ውሃ ብቻውን ምቅሜ ሊያነጸው አይችልም። ግዴታ የቀይ ደሯ አፈር ያስፈልጋል። በዚህ ምክንያት ብዙ ነገሮች ማድረግ አንችልም። ሁላችን እንደረከስ አድርገስነ የምናየው ይህንን ህግ አንፈጽመው ማለት የፋሲካን ቁርባን በግ አናርድ ማለት ነው። በእርግጥ አልፎ አልፎም ያርዷሉ። ነገር ግን ይህም ትልቅ ችግር ያለበት ነው። ምክንያቱም ያረከሰ ሰው የለም። ምክንያቱም ለምሳሌ በመንገድ ላይ ለምሳሌ መንገድ ሲሰሩ አንዳንድ ጊዜ ቦታ የመቃብር ቦታዎች ሁሉ እየፈነቀሉ የሚሰሩበት አሉ። ወይም በላዩ ላይ ደግሞ አስፋልት የሚሰሩበት አሉ። ያን ሁሉ የሚያውቅ የለም። ስለዚህ በየትኛው መንገድ እንደሄደ ስለማያውቅ እነዚያ ሁሉ ያረክሳሉ ማለት ነው። ስለዚህ ይህንን እርክስና በዚህ አይነት መንገድ ካላረግን ህጉን ፈጽም አይባልም ማለት ነው። ስለዚህ የተጻፈው ምንድነው? ይህም በሚድባል ነው። በዳቤር አዶናይ ኤልሞሼ ቬላሮን ሌሞር ዞት ሁቃታ ቶራ አሸር ጽባ አዶናይ ሌሞር ዳቤር ኤልብነ እስራኤል በይቁ የለካ ፓራዱማ ተሚማ አሸር ኤንባሙም አሸሎ አሊያ አሊያ ኦል ይላል። እንግዲህ ይቺ ቀይ ግደል ቅርታ ምንም አይነት በሰውነቷ ላይ ጭነት መጫን የለባት ወይም ቀንበር ወይም አንዳንድ ጊዜ በገጠራችን የምትታረሳለች ቀንበር ይጫንና ትታረሳለች ልክ እንደ በሬዎቹ ማለት ነው። ይህ ሁሉ መነግ የለበትም። አንድም ነገር ከሰውነቷ ላይ መጫን የለበትም። ያ ይቺ ቀይ ግደል ይሁዲ ካልሆነ ሰዎችም ሁሉ መግዛት ይቻላል። የትም ሀገር ትሁን ኢትዮጵያም አሜሪካን ትሁን ቀይ ግደል አንድ ይሁዲ ያልሆነ ሰው ከተወለደችለት በጣም በብዙ ብር መሸጥ ትችላለች ማለት ነው። ስለዚህ ይችላም ስትገዛ ሁሉም ነገር ሙሉ በሙሉ ቀይ መሆን አለበት እያለው ለምሳሌ እኔ አንድ ቦታ ወይም ከኢትዮጵያ ወይም ከአሜሪካ ወይም ከአውሮፓ ወይም ከሌላ ሀገር አንድ ሰው አንድ ይሁዲ ያልሆነ ሰው ቀይ ላም ተወለደችበት ሲባል ከሰማን ማለት ነው ያን ሄደን መግዛት እንችላለን። ነገር ግን ያ ሰው ማታ ሌሊቱን ሙሉ ጭኖባት የሆነ ጨቅል አድርጎባት እንደሆነ በምን እናውቃለን? ይቺ እንስሳ ኮሸር ያለውና ኮሸር አለመሆኗን በምን እናውቃለን የሚል ጥያቄ ያስነሳል። ቶራ ከዚህ ላይ አንድ ነገር ምሳሌ ጋር ትጠቅስናለች። የዛሬ 2000 ዘመን አካባቢ አንድ ይሁዲ ያልሆነ ሰው በአሽቀሎን ከተማ ነበር። በዚህ በአሽቀሎን ከተማ በሚኖርበት ጊዜ አንድ ከ12ቱ ነገደ እስራኤል ስሞት ያሉበት አንደኛው ስም ይጠፋል ማለት ነው። በዚያ ሲጠፋ ምትኩ ለመግዛት ወደ አንድ ቦታ አለ ሲባል ሄዳል። ያም ይሁዲ ያልሆነ ሰው ነው። እዚያ ሄዶ ሊገዙ ሲሄዱ አባቱ ተኝቶ ነበር እና ዋጋ ተቋረጡ እና ይህን ያል ነው አለኝ ነገሩ ግን ይህን ያል ብር ያወጣል ብቻ እንከፍላለን ችግር የለም ማለት ሄደ። ሲሄድ ወደ ክፍል ሲገባ አባቱ ተኝቶ ነበር ማለት ነው። ተኝቶ ሲያዩ አይ አባቴ ተኝቷል፣ ቁልፎ ያለው ከራሱ ከትራስ ላይ፣ ስለዚህ የለቀስ የምቀሰቅሰው ስላልችል እኔ አልሸጥም አላቸው። ብር ጨምሮ ሰጡት። ሎ ብጨምሩልኝም አልሸጥም አላቸው። ጨምሮ ሰጡት አጭር ማለት ነው። አሁን እሺ ብሎን በኋላ ደግሞ የለም የሚለን ምንድን ብሎ በጣም ብዙ ብር ነው ሸጡት። ከዚያ በኋላ በማግስቱ እንደገና ተመልሰው ሄዱ እና ጨምሮ ሌላ ብር ብዙ ብር ጨምሮ ሰጡት ማለት ነው። እና ከዚያ በኋላ የሰውዬ ይሁዲ ያልሆነው ሰው ሄድና ያንን ቁልፍ ያወጣና ያን የሚስፈጥ ዳይመንድ ከአሮን ደረት ላይ የሚሆነን የአስራቱ ስም ያለበትን እሱን ይሰጣቸዋል። ከዚያ በኋላ ለምን ነው ትናንትና አልሰጠን ያልክ? ጨምረም ሰጥ አልሰጠም አለ። አይ አባቴ ስለተኛ እሱን መቀስቀስ ስለማልፈልግ ነው አላቸው። ስለዚህ
እኔ አሁን ሁሉ ጨምራችሁ ሰጣችሁን ገንዘብ ሳይሆን መጀመሪያ ነገርኳችሁን ገንዘብ ብቻ ነው ፈልጋችሁ ያን ጨምሬ የኛል ብር ነው የምጫር ያልኳችሁ አባቴን እንዳልቀሰቀስና ብሩ በዛ ሲባሉ ልትሉልኝ ብዬ ነው እንዳቸውና በዚህ ምክንያት የመጀመሪያው ዋጋ ብቻ ይቀበላቸዋል ሌላውን ግን አልተቀበላቸውም በጣም ጻድቅ የሆነ አይሁድ ያሉነ ህዝብ ነው ቶራ ሁሉ ነገር ይጽፋለች ማለት ነው እያንዳንዱ መልካም ያደረገውና መልካም ያደረገው ነገር በዚህ ምክንያት ያለን ፈጣሪ ለዚህ ይሁዲ ላለነው ሰውዬ ይህች ቀይ ጊደሯ ትወለድለታለች ማለት ነው ከዚያ በኋላ ይህች ቀይ ጊደር ተወለደችለትና የኔ ሰሙ ደግሞ እንደገና ሄደው ያን በጣም ብዙ ብር ከፍለው ከዚያ ይሁዲ ሰውዬ ገዝተው አመጡ ይላናል በታሪክ ውስጥ እንደተጽፎ እንዳገኘው በአይሁድ መጽሐፍ በግማራ ማለት ነው ስለዚህ አንድ ሰው መልካም ለማድረግ ከፈለገ ይሁዲም ሆነ ይሁዲ ያልሆነው ቶራ አትሰውርም ድብቅ ድብቅ አታስቀርም ሁሉ ነገር ትጽፋለች ማለት ነው ከዚያም ሌላ እንደገና ደግሞ በሌላ ጊዜ ደግሞ ሌላ ደግሞ አንድ ይሁዲ ያልሆነ ሰው ደግሞ ላምት ቀይ ጊደር ትወለድለታለች ከዚያ በኋላ የቶራ ሊቃውንቶች ሄደው ያችን ላም ሊገዙ ሲሉ አዩና እስኪንያታሉ ሁሉ መረመሩ በህጉ መሰረት ያው ሁለት አይነት ምስክር አለ ባይወድ ሁለት አይነት ምስክር ነው የሆነው ነው ሁሉ ነገር ያ ነገር ትክክል መሆን አለ መሆኑ ከዚያ ያችን ከብት አመጣት መረመሯት ንጹናት በቃ ነገ ገንዘቡን አመጣላለ ነው ተቋረጠና ብዙ ገንዘብ ነው በማግስቱ አመጣላለ ነው ለወዱ ከዚያ በኋላ በማግስቱ ሄዱ እነሱ እሱ ግን ሌሊቱን ሙሉ እነዚህን ይሁዶች ጫወትባቸዋለሁ አለ ጉድ ነው መስራቸው እስኪ እንዴት እንደሚያውቁ እና ከወገቧ ላይ የሆነ ጭነት ጭኗት አደረ ጧት እነሱ ከመጣቱ በፊት ተፈታተና እስኪ በምን ያውቃሉ እስኪ ብልህነታቸውን በምን ያውቃሉ ብለው እድማት አደ ማውቃ ይቻላል ይጫናት አይጫን በምን ይታወቃል ይሁዶች ደግሞ ያለ ፈጣሪ የሰጠ ምስጢር አለ ከዚያ በኋላ እነዚህ የተራሉ ቃውንቶች በማግስቱ ብሩን ያስነቁጭ አለው በጠረጴዛ በጣም ብዙ ብር ነው ወደ 10000 ዘሃብ ኬሰፍ ይባላል እሱን አመጡና ጠረጴዛ ወጣውና በቃውን አምጣት ላይሚቱና እንደገና መረመራት አለ እንዴ ትናንት መረመራችኋት ለምን ያስፈልጋል እኮ ያያችኋት ለምን ተቀየራ ነው ቢሆንም አሁን ያው ገንዘብ ይሁን ላይሚቱ እንደገና አምጣት መረመራት ስለ አመጣላችሁ ብሎ አመጣት እዛ ሁለቱ የተራሪ ቃውንቶች አንዱ በፊት አንዱ በኋላው ነው መረመሩ ማለት ነው እዚያ ይቺ ከብት ጭነት እንደጫናበት አወቁ ጥያቄው እንዴት አወቁ ቶራ ሁለት ምስጢር ሰጠናል እያንዳንዱ የቶራ በቶራ ውስጥ ያለው ሁለት ምስክር ናቸው በሁለት ምስክር ነው የሚጻና ሁሉም ነገር ስለዚህ ይቺ ከብት ይቺ ቀይ ጊደር ጭነት ከተጫነበት ማንኛውም ጭነት ከተጫነበት ቀንበሯ ነው ከገባ ከማንኛውም ከሰውነቷ ላይ ያረፈ ሁለት ነገሮች ይቀየራሉ በእንድ ጊዜ ከዚህ ላይ ከጀርባ ያለች ሁለቱ ጸጉሮች እንደዚህ ነው ወደታች ይወርዳሉ ለዘላለም አይነሱም በማበጠሪያ ብናበጠራቸው እንኳን አይነሱም ዘ የተፈጠረው ህግ ነው ሁለተኛው ደግሞ የላሚቱ አይን አንድ ወደዚህ ነው የሚያይ ትክክል ሳይሆን የሚያው አንዱ እንደዚህ ያያል ስለዚህ አንዱ ራባይ አይኗን ተመለከተ ያኛው ደግሞ እዚህ ጋር ተመለከተ ግዜ በኋላ ምንድን ነው ያሉት ያንን እኛን ይሁዲዎችን ልትጫወትብን አትችልም ሄድና ከእናተ ጋር ተጫወት እንጂ እኛ መጫወት አትችልም ብለው ገንዘባችን ዘው ሄዱ ማለት ነው ሳይከፍል ምክንያቱም ጊደሯን ያችን ቀይ ጊደር እሱ ስለጫነባት ዋጋ እንዳታወጣ አድርጓታል ማለት ነው በዚህ ምክንያት እሱ እንዴት የኖ ሊያውቁ ቻሉና ይናደድና ባሩክ ሐሸም የሎይ እስራኤል የሰጣቸው ለእስራኤልጆች ጥበብን የሰጣቸው እና በጣም ይናደድና ሄዶ ራሱን አንቆ ገደለ ይባላል እና ስለዚህ ብዙ ሰዎች የሚያውቁታል የዓለም ፈጣሪ ሁሉንም ምስጢር በሙሉ የሰዎች ምን ምስጢር እንዳላቸው በሰዎች ራሱ ምን አይነት ምስጢር እንዳላቸው በሙሉ መረጃው ስላለ ብቻ ከፍቶ ማንበብ ብቻ ነው ስለዚህ ይሁዲዎችን እንደ በዚህ ምድር እንደ ተራ ሊቃውንቶች አለ ብልህ ህዝብ የለም በዚህ ዓለም ለምን ነው ብልህ የሆኑት የዓለም ፈጣሪ እንዳለ ሁሉ መረጃ ስለሰጠን ማለት ስለዚህ ይሁዲ መሸወድ አይቻልም ሊሸወድም አይችልም ማለት ነው ስለዚህ የተራ ሊቃውንቶች እጅግ በጣም ብልህ ናቸው ከቱ በተራ
كي خخماتخم وبناتخم لأن أنا من يالا فتاري لسا أجوش من دينا لنا يه طورا بعالم أزواج زند كله بلن أواجه وشارقات شوال سلزين أتتاوتنا يعني. بقز عري عندنا سواج يتاوت وده نفرشتوات وده تليل عالم أزواج هج الناس رات وهم بحالنا انتن مرالو يقولوا وده تاج مرالتنا ونجو ده لألم سلزي وان نوم منشون هيوات واتتاو وده لان جيروت يالده نخرين كيودي خالونا سواج عيمرو يواتا يجم التمرتنا يمارت ماذنو سلازي عند إتو عند فلسفة من دنيالو بينفرش تيمين مارو سواش بمولو إنفرش تواش بايرونا بايم مارو نرو سلهي وتاتشو مواد إننا من ماري شلونا بلالا كناتم بينفرش تواش سلهي سلهي واتوالنا منت عيد تاوك مننا وها موقت ماثنا من ما عدس ناقي متشمرينا سلازي يهوتن وا يهوت مستر ممر ميتشالو بوريت مستشانو كذا وچ ليلا تمرت يلم ليلا ما متواق بنغير يلم سلازي بوريست يلم مستر يلم سلازي ينم يهم يوريت كفل بزي فراشا ሁለተኛው سفر ترا يوطانا بزي افطارا بميبالو كفل تمرت يقربال نا يه فارادوما كلهم سو مسمات ያለበت ነው بالصلاة فيها السلام النبى معتنا. سلذي لام بزام بزي مستم لام بزو ميستر سلالو للكن بس فيو نمرالن بقدس النانا بركس النا قدي بمقبات قدي سيتوش نديثنو بزي مي عنتنا اللهجو بمنو ميراكسوت بمنو يودي ميراكسوت بمنو ميناسوت بيملولو لبتشو رافنو سلام نمرالن لزارو كزلي يبكان سلام دمت أجمع سجنالو شاب سلام بارو خارنا إلولام آمين وآمين.